هو بمزاج الليلة انت السكر وكليك دواء كسيت ارتستوتشاچن يما تادنقو مانن يما تادنقو يما تادنق كسيت ارتست يما تو ارتست يلا ማናች ስሟ አስቴር አወቀ አስቴር አወቀ ለብረ ማቶደስ ሹማግሌ ስለሆነች አቤት ቆይ ወጣቱን ተወደታለ አውጣት በድሮ ግዜ አሁን አሁን እንትን ባጣራ ደስ ያኛል አሁን እኮ ወጣቱን አስቴርን ተወደታለ ማለት ነው አዎ ወጣት ስለሆነች አትወደት አሁን ይበቃታል ይበቃታል አዎ ታዲያም ከዚህ በኋላ ምን ትሰራ ምን ትስራ ሀገር ትምራ እጅስ ባሮ ትክክለኛው ያብይ መልስ ምን እጅስ ባሮ